የጌታ ወዳጅነ ታማኝ አገልጋይ አደራ አክባሪ ቃል ኪዳን ተቀባይ ነባቢ መለኮት ቅዱስ ዮሐንስ ጌታን ተከተለው ቀራንዮ ድረስ ነባቢ መለኮት ቅዱስ ዮሐንስ ጌታን ተከተለው ቀራንዮ ድረስ የጌታ ወዳጅ ታማኝ አገልጋይ አደራ አክባሪ ቃል ኪዳን ተቀባይ ነባቢ መለኮት ቅዱስ ዮሐንስ ጌታን ተከተለው ቀራንዮ ድረስ ነባቢ መለኮት ቅዱስ ዮሐንስ ጌታን ተከተለው ቀራንዮ ድረስ የጌታ ወዳጅ ታማኝ አገልጋይ አደራ አክባሪ ቃል ኪዳን ተቀባይ ነባቢ መለኮት ቅዱስ ዮሐንስ ጌታን ተከተለው ቀራንዮ ድረስ ነባቢ መለኮት ቅዱስ ዮሐንስ ጌታን ተከተለው ቀራንዮ ድረስ የስብከት ምስጢር በመጀመሪያው ቃል ቃልም ሥጋ ሆነ ከማርያም ድንግል በነጎድጓድ ድምፅ ሰብከ ስለ አምላክ ምስጢረ ሥላሴን በዓለም አደረስ የጌታ ወዳጅ በጌታ መስቀል ስር ቃል ኪዳን ተቀበል እነሆ እናት ተብለ የተመረጥ ድንግል ማርያምን እናቱን የሰጠው ለቅዱስ ዮሐንስ ለወዳጁ ነው። ዘመን ሁሉ ለጌታ አልቅሶ መልኩ ተጀማዶ በሐዘን ተክዞ እውነተኛ መምህር ታማኝ አገልጋይ አደራ አክባሪ ቃል ኪዳን ተቀባይ የጌታ ወዳጅ ታማኝ አገልጋይ ራእይ ተገልጾልን
በፍጥሞ ደሴት ያለሙን ፍጻሜ የዘመኑን ትንቢት አውጣን ከመከራ ከስጋና ነፍስ አማላጃችን ፍቅረ እግዚኦ ዮሐንስ የጌታ Take it.